እግዚአብሔር ቤተሰቦች የመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች ወንድሞች እህቶች በእግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? በሀብቱ ስቦ በረድኤቱ አቅርቦ ለምስጋና የሰበሰበ ያለፈው ዘመን አሳልፎ ይህ ዘመን በቸርነቱ የሰጠ ዓለም ከሟረተው ሟር ተጠብቆ ለምስጋና የሰበሰበ ሬሳ በሬሳ ይሆናሉ ብሎ የጠበቀውን ዓለም ሕያው መሆናችንን ያሳየልን የቸርነት ባለቤት እግዚአብሔር አምላካችን በላይ በሰማይ በምድር በደቂቀ አዳም ምስጋናው ሙሉ ነውና ስሙ የተመሰገነ ይሁን። ዝማሬውን ላቀረበልን ለወንድማችን ለዲያቆን ዘማሪ ፍሬዘር እግዚአብሔር አምላካችን ዝማሬ መላእክትን ያሰማልን ዝማሬ መላእክትን ያሰማልን። ያው በጀርባም አለ ወንድማችን ሰሎሞን፣ ያው ምስጋናው ቃናው እንዲመጣ እንዲስማማ እያደረገ ዘምሮልናል። ለዘማሪ ሰሎሞንም ዝማሬ መላእክት ያሰማልን። ዛሬ እንድንነጋገርበት የመረጥኩት የትምህርታችን ርዕስ የሚሆነን ብፁዓን ለይሰደዱ በይንተ ጽድቅ እስመ ሎሙ ይእቲ መንግሥተ ሰማያት፣ ስለ ጽድቅ የሚሰደዱ ብፁዓን ናቸው መንግሥተ ሰማያት የእነርሱ ናትና። የማቴዎስ ወንጌል ምዕራፍ 5 ቁጥር 10 ላይ ተመዝግቦ የምናገኘው የምናነበው የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ቃል ነው። ስለ ቃሉ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ይህን ርዕስ የመረጥኩበት ምክንያት ሁለት ነው። አንደኛው ያው ግልጽ ነው፣ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከእናቱ ከቅድስት ድንግል ማርያም ጋር ከአረጋዊ ዮሴፍ ከሰሎሜ ጋራ የተሰደደበት ስደቱን የምናስብበት ጊዜ ስለሆነ፣ በሁለተኛ ደረጃ ደግሞ ያው ቤተክርስቲያን አሁንም ስደት ላይ ስላለች ስለነዚህ ስለ ሁለት ምክንያቶች ነው ይህን ርዕስ እንድንነጋገርበት የፈለግኩት። እግዚአብሔር አምላካችን ምስጢሩን ጥበቡንና ማስተዋሉን ለሁላችን እንዲያድለን ቅዱስ ፈቃዱ ይሁንልን። ሁላችሁም እንደምታውቁት ይሄ የተራራው ስብከት ይባላል። ጌታችን ከሰው ተለይቶ ወደ ተራራ ወጥቶ ቀደም ሲል ለሙሴ በተራራ ላይ ሕገ ኦሪትን እንደሰራ ሁሉ ሕገ ወንጌልን ለመስራት ልዕልት የሆነችውን ሕግ በተራራ ላይ ከሁሉ በላይ መሆኗን ለማሳየት፣ ሰማያኑም ልዑላን መሆናቸውን ለመግለጥ እንዲሁም ማንኛውም ደካማ የማይደርስባት ልቡናው የደከመ ሽባ የሆነ በጥርጥር በክህደት የታጠረ በትዕቢት ልቡናው ተራራ የሆነ የማይደርስባት በትህትና ራሱን ዝቅ የሚያደርግ ልዕልና ነፍስ ያለው የሚማራት የሚሰማት ልብ የሚያደርጋት ገንዘብ የሚያደርጋት ልዕልት የሆነችውን ሕግ ለመስራትና የሕጊቱን ልዕልናና ከፍታ ለማሳየት ጌታችን በተራራ ላይ ወጥቶ ይህን አንቀጽ ጽፏል የተባለውን አስተምሯል። እንደምታውቁት ተራራን ጉልበቱ የደከመ አቅም የሌለው አይወጣውም። ሕገ ወንጌልንም መንፈሳዊ አቅም የሌለው ሰው ሊወጣው እንደማይችል ያሳየናል። በተራራ ላይ ወጥቶ ተቀመጠ። እነሆ የቃሉን ትምህርት ለመስማት የእጁን ታምራት ተመልክተው ህብስት አበርክቶ ሲመግብ አይተው የበረከቱ ተሳታፊዎች የነበሩት ሁሉ ለጊዜው በእግር ተከትለውት ስለነበረ በእግረ ስጋ ሳይሆን በእግረ ነፍስ የሚከተሉትን ለመለየት ወደዚያ ወደ ተራራ ወጥቶ ብፁዓን በሚል አዋጅ ሌባውን፣ ቀጣፊውን፣ አታላዩን፣ አስመሳዩን እየለየ እንደ ገለባ እያራገፈ እያበጠረ እያንጠረጠረ ለመለየት ወደዚያ ተራራ ወጣ ይለናል። እኔ ነው ለባህሪ ነኝ
ህግቱም ልዕልት ናት፣ ከፍ ያለች ናት። በተራራው ለሙሴ ከተሰጠችው ህግ እጅግ የላቀችና የበለጠች ናት። በዚያ ለሙሴ ህግቱ ስትሰጠው በድንጋይ ጽላቶች ላይ ተመዝግቦ ተጽፎ ነበር የተሰጠው። ዛሬ ግን በዚያ በድንጋዩ ላይ አይደለም፣ በእናንተ የልቡና ሰሌዳነት ላይ የሚመዘገበው ልዑል የሆነውን ቃል እሰጣቸዋለሁ ለማለት ወደ ተራራ ወጥቷል። ወሶበሬ ብዙሃን አሕዛብ አርገው ሰደብሮ ነበረ። ብዙ ሰዎች ሲከተሉት ባየ ጊዜ ወደ ተራራ ወጣ። ከተራራው ላይ ወጥቶ ተቀመጠ። ወቀርቡ ሀቢሁ አርዳይሁ፣ ደቀ መዛሙርቱም ወደ እሱ ቀረቡ። ህዝቡ ወደ እሱ ቀረቡ አይልም፣ እየለየ ነው። በእግር ከሚከተለው በግብር የሚከተለውን፣ በእግር ከሚከተለው በግብር የሚመስለውን እየለየ ነው። ደቀ መዛሙርቱ ወደ እሱ ቀረቡ። በግብር የተከተለው ብዙ ህዝብ ነው፣ ወደ እሱ የቀረቡት ግን ደቀ መዛሙርቱ ናቸው። የወንጌል መደበኞች ትምህርት፣ ታምራት የማይከፈልባቸው ከዋለበት ሆነው ካደረበት የሚያድሩ ትምህርቱንም ሆነ ታምራቱን ያለ ተከፍሎ የሚሰሙ መጀመሪያ ወንጌል በልቡናቸው ሰሌዳ ላይ ከብራናው ከወረቀቱ አስቀድሞ የተጻፈባቸው ደቀ መዛሙርቱ ናቸው። ወደ እሱ ቀረቡ። ወከሰተ አፉ ወመሃሮሙ፣ እሱም እንዲህ ብሎ ማስተማር ጀመረ። ብፁዓን ነዳያን በመንፈስ ስመሎሙ ይእቲ መንግሥተ ሰማያት፣ በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግሥተ ሰማያት የእነሱ ናትና። ለስጋዊ ምግብ፣ ለስጋዊ ቁሳዊ ለሆነው ነገር ሳይሆን ለመንፈሳዊው ነገር በማድላት ቁሳዊውን ነገር ንቀው መንፈሳዊውን ነገር መርጠው ራሳቸውን በፈቃዳቸው ወደው ድሆች አደረጉ። በመንፈስ ነዳያን እያላቸው የሌላቸው ከቀራጭነት ከትልቅ ስልጣን ገንዘብ ከሚገኝበት ስፍራ ያን ሁሉ ትተው የመጡ እነዚህ ብፁዓን ናቸው፣ መንግሥተ ሰማያት የእነሱ ናትና። ብፁዓን የዋሃን እስመ ይሙንቱ ይሬዩ ወልደ እግዚአብሔር፣ የዋሃን ብፁዓን ናቸው፣ እግዚአብሔር ያዩታልና። ብፁዓን ማርያም የሚምሩ ይቅር የሚሉ የሚያስታርቁ ጠብን በፍቅር የሚለውጡ ብፁዓን ናቸው። እስመ ሎሙኒ ምህረዎሙ፣ እነርሱን ፍቱ ርቱዐ ሥላሴ፣ ፍርዱ የቀና ፈጣሪ እግዚአብሔር ይምራቸዋል ይቅር ይላቸዋል እያለ ካስተማራቸው በኋላ ብፁዓን እለይሰደዱ በእንተ ጽድቅ እስመ ሎሙ ይእቲ መንግሥተ ሰማያት፣ ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግሥተ ሰማያት የእነሱ ናትና። ብፁዓን አንትሙ ሶበ የሰድዱክሙ ወይዘነጉጉክሙ ወይነቡ ኩሎ እኩየ ላዕሌክሙ እንዘ የሶበ በእንቲአየ ተፈስሑ ወታሰዩ እስመ ብዙ ውሴትክሙ በሰማያት። ሲሰድቧችሁ ሲነቅፏችሁ ስለ ስሜ መከራ ሲያጸኑባችሁ ብፁዓን ናችሁ። ተፈስሑ ደስ ይበላችሁ፣ ወታሰዩ ፍጹም ተድላ ደስታን አድርጉ እስመ ብዙ ውሴትክሙ በሰማያት፣ ዋጋችሁ በሰማይ ታላቅ ነውና። ሲያሳድዷችሁ መከራ ሲያጸኑባችሁ ሲያንገላቷችሁ ከሀገር ምድረ በዳ ከዘመድ ባዛ ይሻለናል ብላችሁ ያላችሁን ነገር ሁሉ ትታችሁ ስትሰደዱ ብፁዓን ናችሁ። ደስ ይበላችሁ፣ ፍጹም ተድላ ደስታንም አድርጉ እስመ ከማ ወሰደድዎሙ ለነቢያት እንደ እንቅድሜክሙ። ስደት በእናንተ አልተጀመረም፣ ከእናንተ አስቀድሞ የነበሩ ሕገ ኦሪትን የተቀበሉ ነቢያትን ስንኳ አሳዷቸዋል። ለስደት አብነት መሪ ፊት አውራሪ የሚሆኗቸው ነቢያት አሉ። እነሱ ተሰደዋል፣ መከራ ተቀብለዋል። እንግልቱን፣ ረሃቡን፣ ጥሙን፣ መከራውን ሁሉ ተጋፍተዋል። ከእነሱ የተለየ ነገር አልደረሰባቸውምና ደስ ይበላችሁ እያለ ጌታችን ደቀ መዛሙርቱን መከራ ሲበዛ ፈተና ሲበዛ በፈተናው ጸንተው ስደቱን አሜን ብለው እንዲቀበሉ ያስተማረው ትምህርት ነው። ስለ ቃሉ የቃሉ ባለቤት እግዚአብሔር አምላካችን የተመሰገነ ይሁን። ስለዚህ አሁን ስደትን ስናስብ የመጀመሪያው ስደተኛ አባታችን አዳም ነው እንደምታውቁት። ነገር ግን ስደቱ የጽድቅ አልነበረም። ከመላእክት ኅብረት ከእግዚአብሔር ልጅነት የተለየበት
ቅዱስ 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 ብሎ እግዚአብሔርን አመስግኖ ስሙን ቀድሶ ክብሩን ወርሶ ከሚኖርበት በልዩ ተፈጥሮ ተፈጥሮ በልዩ ልጅነት ካይሮ ከሚኖርበት ገነት ነው የተሰደደው። ያ ስደት ስለ ጽድቅ አልነበረም። በአዳም ላይና በልጅ ልጆቹ ላይ ውርደትንና መርገምን ያተረፈ ስደት ነው። ያ ስደት ዋጋ የማያሰጥ ይልቁንም ያለውን ክብር ጥሮ ሁልጊዜ በምስጋና አብረውት ከሚቆሙ መላእክት ተለይቶ ያደረገው ስደት ስለነበረ ያ ስደት ጠቃሚ አልነበረም። ከዚያ በኋላ ያሉት የአዳም ልጆች ነቢያት ከአዳም የተሻለ ስደት ተሰደዋል። አዳም ከገነት ወደዚህ የስደተኛ ጣቢያ ወደ ሆነ ምድር ተሰደደ። ነቢያት የስደተኛ ጣቢያ ከሆነው ከዚህ ምድር ወደ ሌላኛው የስደተኛ ጣቢያ ወደ ሆነ ምድር ተሰደዋል። እግራቸውን ለእንቅፋት፣ ለመከራ፣ ለእንግልት፣ ለእሳት፣ ለሰይፍ፣ ለልዩ ምጽዋት መከራ ሰጥተዋል። ከአዳም የነቢያት ስደት ይሻላል። የሚሰብኩት ተስፋ ነበራቸው። የሚሰብኩት አዳም የተሰደደው አምላክነትን በመሻት ያልተሰጠውን በመፈለግ ነበር። ነቢያት የተሰደዱት ደግሞ በአምስት ቀን ተኩል ተወልጄ አድናለሁ የሚለውን ተስፋ ለዓለም ለማዳረስ ነበር። ከአዳም ስደት የነቢያት ስደት የተሻለ ነው። ያንን ተስፋ ለዓለም ጆሮ ለማዳረስ የተነጠለውን እንጨት ጠርቦ ደንጃ አለዝሮ የሚያመልከው የሰው ልጅ በዚህ ተስፋ ጸንቶ መመላለስ እንዲችል ለማስቻል እነሆ አምላክ ሰው ይሆናል፣ ይወልዳል፣ ይወለዳል እሚለውን የምስራች ቀደም ሲል እግዚአብሔር በአንድ በአዳም ጆሮ ያሰማው የምስራች ለዓለም ለመንገር ነው የተሰደዱት። ያ አሁን በምንሰደደው ስደት መሩ ፊታውራሪ መንገድ ጠራጊ ሆኖ አገልግሏል። እነ ዮሐንስ የጌታችን መንገድ ጠራጊዎች እንደነበሩ የክርስቲያኑ ስደት መሪና ፊታውራሪ መንገድ ጠራጊ የነበረው የነቢያት ስደት ነው። ነቢያት ወደ ግብፅ ተሰደዋል፣ ወደ ባቢሎን ተሰደዋል፣ በሽንትነት ጉድጓድ ውስጥ ተወርረዋል፣ መከራ አይተዋል። ያልደረሰባቸው የመከራ አይነት የለም። አይናቸው ከእንባ ልባቸው ከሐዘን ሳይለይ ነው ህይወታቸውን የገፉት። እነሆ ያ ይሰብኩት የነበረውን ተስፋ እንኳ የማየት እድል አላገኙም። አረፍተ ዘመን ገጣቸው። ጌታችን ራሱ ሲያስተምር በማቴዎስ ወንጌል ምዕራፍ 13 ከቁጥር 13 ጀምሮ ሲያስተምር እንዲህ ብሎ አስተምሮ ነበር። እነሆ ብዙ ነቢያት፣ ጻድቃን ዛሬ እናንተ የምታዩትን ሊያዩ ወደዱ አላዩም። ዛሬ እናንተ የምትሰሙት እንዲሰሙ ወደዱ አልሰሙም። ወለክሙ ሰብ ብፅዋት አዕይንቲክሙ እንደ ርእያ ወአእዛኒክሙ እንደ ሰማ። የእናንተ ግን ያዩ አይኖቻችሁ የሰሙ ጆሮቻችሁ ብፁዓን ናቸው። እነሱ ለማየት ሽተው አላዩም። ስደቱን፣ እንግልቱን፣ መከራውን ብቻ ነው የተረፋቸው። ነቢያትም ሊቃውንት አባቶቻችን በክረምት ገበሬ መስለዋቸዋል። ሐዋርያትን ደግሞ በበጋ ገበሬ መስለዋቸዋል። ሁለቱም ገበሬዎች ናቸው፣ ነገር ግን ልዩነት አላቸው። የክረምት ገበሬ ከላይ ዝናም ከታች ጭቃ ይወርድበታል። እቤት እንደ ልብ የሚበላ ነገር የለም። ምክንያቱም ጎተራው ባዶ ነው። በክረምት ያለው ነገር ሁሉ የሚያልቅበት ቃዩም ለዘር ከጎተራ ወጥቶ እመሬት ላይ የሚበተንበት እቤት ምንም አይነት ተስፋ የሌለበት ገና ያቺ ከጎተራ የወጣችው ነገር ተበትና ተዘርታ በዝናብ በቅላ በፀሐይ በስራ ለምግብ ትበቃለች የሚል ተስፋ ብቻ እንጂ እቤት እንደለብ የሚመገቡት ነገር የማይገኝበት። ነቢያት እንደዚያ ናቸው። ያን ሁሉ መከራ ተሸክመዋል። ነቢያት እንደ ክረምት ገበሬ ከላይ ዝናሙ ከታች ጭቃ ውጣ ውረዱ ድካሙ እንግልቱ እንዳለ፣ የበጋ ገበሬ ደግሞ እቤትም የሚበላው ነገር አለ እንኳን ጎተራው ወለሉ ሁሉ ነው የሚጠግበው ይደፋል እንዳለ፣ ወፎች ሁሉ ይጠግባሉ እንኳን የሰው ልጅ። እቤትም እንደ ልብ ምግብ ያገኛል። እቤዳም ቢሄድ እሸቱ አለ ያፈራውን ይበላል። እቤዳም እቤትም ምግብ እንዳገኝ ሐዋርያት እንደዚያ ናቸው። ነቢያት እንደዚያኛው እንደ ክረምቱ ገበሬ፣ ሐዋርያት ደግሞ እንደ በጋ ሁሉ እንደሞላለት ማለት ትምህርቱ፣ ታምራቱ፣ ጌታን ማየቱ፣ የራስን ቤት የራስን ርስ ትቶ እርሱን መከተል መስ
መንገላታት ቢኖርም ታምራቱ አለ። ለነቢያት ከተደረገ የበለጠ ድንቅ ድንቅ ታምራት ለሐዋርያት ተደርጓል። እውር ይበራል፣ ሙት ይነሳል፣ ድምፅ ይነጻል፣ ጎባጣ ይቀናል፣ ትንሹ ይበረክታል፣ ጥቂቱ ይትረፈረፋል። ልዩ ልዩ ድንቅ ገይረ ታምራት አጅቧቸውና ከባቸው ነው መከራውን የሚቀበሉት። መከራውን ለመቀበል ለነቢያት አብነት የላቸው። የመጀመሪያው አባታቸው አዳም ከገነት ነው የተሰደደው። ያ ስደቱ ለነቢያት አርአያ መሆን የሚችል አልነበረም። ከፊት አርአያ ምሳሌ የሚያደርጉት ሳይኖራቸው መከራ ጸንቶባቸዋል። በሕይወተ ሥጋ ሳሉ መከራ እየጸናባቸው ነው የኖሩት። ከሞትም በኋላ ሰው መውረድ አልቀረላቸው። መከራቸው እጽፍ ድርብ ነበር፣ እንደ ክረምት ገበሬ ማለት ነው። ሐዋርያት ግን በዚህ ምድር መከራ ቢቀበሉ የዛኛው የለባቸውም። ለምን? ሞት ድል ተነስቷል። ስደቱ እንግዲቱ የሥጋ መከራው ቢኖር እንኳ በነፍሲያ አያገኛቸውም። ስለዚህ እነዚህ ቅዱሳን ሐዋርያትን ጌታችን ሲያስተምር ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግሥተ ሰማያት የእነሱ ናትና። ነቢያት ስለ ጽድቅ ስለ እውነት ተሰደዋል። መንግሥተ ሰማያትን ቀርቶ መቆዩዋን ገነትን የማግኘት እድሉ አልነበራቸውም። በአካለ ሥጋ ሰውነታቸው በመጋዝ ተተርትሮ ተሰንጥቆ መከራ አይተው ከነደደ እሳት ገብተው ከአንበሳ ጋር ታግለው ልዩ ልዩ ጸዋትወ መከራ በእነሱ ላይ ወርዶባቸው ሲኦል መውረድ አልቀረላቸውም። ከሞት ባርነት፣ ከመቃብር ተገዥነት ነፃ መሆን አልቻሉ። ሐዋርያት ግን የሞት ተገዥነት፣ የመቃብር ባርነት ቀርቶላቸዋል። አይደለም ለነሱ ለሌላው የሚተርፍ ስልጣነ ክህነት ተሰጥቷቸዋል። በምድር ያሰራችሁት በሰማይ የታሰረ ነው፣ በምድር የፈታችሁት በሰማይ የተፈታ ነው የሚል ወለከ ወለከ መራውተ ዘመንግሥተ ሰማያት፣ ለአንተ የመንግሥተ ሰማያትን መክፈቻ እሰጥሃለሁ። በምድር ያሰርከው በሰማይ የታሰረ ነው። ብፁዕነ ንዑድነ ክቡርነ እነ ጴጥሮስ ያላቸው። ነገር ግን በሥጋ ስደቱ አለ። ስደቱም ቸለል እንዳይሉት አሜን ብለው እንዲቀበሉት፣ ስደት የመንግሥተ ሰማያት መግቢያ በር እንደሆነ ጌታችን በቃል አስተምሯቸዋል። በቃል ከማስተማሩ በፊት ግን ጌታችን ስደትን ተግብሮታል፣ በተግባር ፈጽሞታል። በተወለደ በሁለት ዓመቱ ባልጸና ለጋ ሰውነት ገና በታናሽነት ገና ሕፃን በነበረበት እናቱ እቅፍ ላይ በነበረበት ጊዜ ወንጌልን በቃል ከማስተማሩ አስቀድሞ ስለ ጽድቅ የሚሰደዱ ብፁዓን ናቸው ብሎ ለሰሚዎች ጆሮ ይህም በትምህርት መልክ ከማምረቡ አስቀድሞ ጌታችን ከእናቱ ጋር ከአረጋዊም ከዮሴፍ ጋር ተሰዷል። ስደቱን ስናስብ የእመቤታችንን ስደት ስንመለከት በእውነት ድንቅ ነው። ለአእምሮ ጥልቅ ነው፣ ለልቡናም ረቂቅ ነው። እውነት እስቲ አስቡት በእሳተ መለኮት ፊት መቆም የቻለች እመቤታችን ቅድስት ድንግል ማርያም በሄሮድስ ፊት ግን መቆም አልቻለችም። እሳተ መለኮት ያላቃጠላት ድንግል የምድረ ግብፅዋ ፀሐይ ሲያቃጠላት እንመለከታለን። እነሆ ለዓለም ሁሉ የሕይወት ምግብ የሚሆነው ኢየሱስ ክርስቶስን የወለደች እሷ የምትበላው ምድራዊ ቁራሽ አጥታ በሰዎች ፊት ለልመና ስትቆም አይተናታል። ስደቱ በጣም ይደንቃል። ልደቱ ረቂቅ ነው። ከሰማየ ሰማያት ወረደ፣ ከቅድስት ድንግል ማርያም ተወለደ። መወለዱ፣ በጎል መጣሉ፣ በጨርቅ መጠቅለሉ የመጨረሻ ትህትናው የገለጠበት መሆኑ ሳያንስ ከዚያ በባሰ ሁኔታ ደግሞ ስደቱን ስንመለከት ይደንቀናል። በልደቱ ሰይጣንን ከቤተልሔምና ከአካባቢው አሰደደ። በስደቱ ሰይጣንን ከምድረ ገጽ አሰደደው። ጉየተ ሕፃን አጉዬ ለዲያብሎስ፣ የሕፃኑ መሰደድ ዲያብሎስም ከሰዎች ልቡና የዘረጋው ዙፋን ነቅሎና ፈንቅሎ እንዲሰደድ አደረገው። ልደቱም ሆነ ስደቱ የተያያዘ የተሰናሰለ ለእኛ ድነት የተደረገ መሆኑ እንመለከትበታለን። ስለዚህ ስደትን ጌታችን ባርኮ ቀድሶ የሰማዕታት የሐዋርያት የቅዱሳን ሁሉ ርስት አድርጎ በስደት ገመድ ለክቶና መጥኖ የሰጠን ስለሆነ ነው። ጌታችን ብፁዓን እንዳይሰደዱ በእንተ ጽድቅ፣ ስለ ጽድቅ የሚሰደዱ ብፁዓን ናቸው አለን። መንግሥተ ሰማያት የእነሱ ናትና። ይሰደዳሉ፣ ይንገላታሉ፣ መከራ ይቀበላሉ። ነገር ግን የመንግሥተ ሰማያት ባለቤቶች ናቸው። ክርስቲያኖች መባል ብቻውን
መንግሥተ ሰማያት ለመግባት በቂ አይደለም። ማመን መጠመቅ ክርስቲያን ነኝ ማለት ብቻውን አይበቃም። ስትሄዱ እንግልቱ መከራው የበለጠ የመንግሥተ ሰማያት ወራሽነታችን ያረጋግጠዋል። እኛ የምንፈራው ስደቱን ነው። ስደቱ ደግሞ የመንግሥተ ሰማያት ወራሾች እንድንሆን የሚያስችለን ነው። ጥያቄ ልጠይቃችሁ፣ መንግሥተ ሰማያት መግባት ትፈልጋላችሁ? አትፈልጉም ማለት ነው። እንዴ ዝም እኮ ነው ያላችሁ። ታዲያ ነው በልባችሁ መለሳችሁ ነው ወይስ ለምን መጣን ካልፈለግን ብላችሁ ነው? መንግሥተ ሰማያትን ለመውረስ ስመ እግዚአብሔርን ለመቀደስ ከእግዚአብሔር ጋር ያለን ህብረት ከመላእክት ጋር ያለን የምስጋና ግንኙነት ጸንቶ በርትቶ የሚኖረው ስደቱን እንግልቱን መከራውን በትዕግስት መቀበል ስንችል ነው። ለዚህ ደግሞ አብነት የሚሆኑ ነቢያት ብቻ አይደሉም። ራሱ ባለቤቱ ኢየሱስ ክርስቶስ ሲሰደድ አይተነዋል። መከራውን ሲቀበል አይተነዋል። ሄሮድስን ማጥፋት ሲችል ተሰደደ። ሄሮድስን ከነ ሰራዊቱ ድራፉን ማጥፋት እየቻለ እሱ ግን ወደ ምድረ ግብፅ ተሰደደ። ሄሮድስን ከማጥፋትና ዲያብሎስን ከማጥፋት የትኛው ነው የሚሻለው? ዲያብሎስን ድል ከመንሳት ሄሮድስን ድል ከመንሳት የትኛው ይሻላል? በስደቱ ውስጥ ለቁጥር ያታከቱ ለቁጥር የሚያታክቱ እልፍ አእላፋት ሕፃናት ሰማዕትነትን ተቀብለውበታል። ሕፃናት የተወለዱት በጌታችን ስደት በልደቱና በስደቱ ምክንያት ነው። ስለዚህ ይህን በተግባር ያደረገውን የፈጸመውን እንድንቀበለው እንድንሰደድ እንድናስበው ብቻ አይደለም እንድንኖረው ጌታችን ያስተማረን። ስደቱ ለእኛ ሕይወት ነው፣ ኑሮ ነው። ቤተ ክርስቲያን የተመሰረተችው በመስቀል ላይ በመከራ ላይና በስደት ላይ በእንግልት ላይ ነው። ፊቱን ለጥፊ ጀርባውን ለገራፊ በመስጠት ቤተክርስቲያንን ሲመሰረታት ቤተክርስቲያን በመከራ ላይ እንደምትኖር መጀመሪያም ነግሮናል። እርሱን የተከተሉ ስሙን የጠሩ በስሙ የተጠሩ ደቀ መዛሙርቱንም ትኩኑ ሰቴ ጽዋ ዘአነ ሰቴ ወጥምቀቴኒ ትጠመቁኑ እኔ የምጠጣውን ጽዋ ልትጠጡ እኔ የምጠመቀውን ጥምቀት ልትጠመቁ ትችላላችሁን ሲል ጠይቋቸዋል። ያ ጥምቀትና ያ ጽዋ እኮ መከራ ነው፣ ስደት ነው፣ እንግልት ነው። ያንን ከማሰማሩ አስቀድሞ ግን ጌታችን ሲፈጽመው ሲያደርገው ሲያከናውነው እንመለከታለን። በዚህ ጌታችን ስደት ውስጥ በጣም ድንቅ ግርም የሚለኝ የዮሴፍ እምነት ነው። ዮሴፍ በእድሜ የሸመገለ ጉልበቱ የደከመ ነው። ከዚያ በፊት ጌታችን ሲወለድ የምስራች ያበሰረ የምስራች የነገረ ቅዱስ ገብርኤል ወደ እመቤታችን መጥቶ እነሆ ትጸንሻለሽ፣ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ፣ እሱም ወገኖቹን ያድናቸዋል ብሏት ነበር። አይደለም ወገኖቹ ሁሉ የሚያድናቸው እሱ ነው ብሏት ነበር። አሁን ዮሴፍ እንዴ ወገኖቹን ሁሉ ያድናል አላልኩ ወይ? ዛሬ ሕፃኑን ይዘህ ተሰደድ የምትለኝ አላለ? እኛ ብንሆን ዝም አንልም። እንዴት ወገኖቹን ሁሉ ያድናል ብለህ አሁን ለመከራ ለችግር ለስደት ነው እንዲያልቅልንም ነበር። ነገሩ በምርምር በጥርጥርና በክርክር ነበር የምንጨርሰው። ዮሴፍ ግን በጥርጥር በክርክር በንግግር ሳይሆን በእምነት አሜን ብሎ የተቀበለው። ዮሴፍ አንድ ነገር ላይ እርግጠኛ ነው፣ ያ መልአክ ከእግዚአብሔር የተላከ መሆኑን በደንብ ያውቃል። ከእግዚአብሔር የተላከ የእግዚአብሔር መልእክተኛ ከሆነ ነገሩን ያለ ጥርጥር ያለ ክርክር በእምነት መቀበል ያስፈልጋል። ይህን ያውቃል ዮሴፍ። ስለዚህ ወገኖቹን ሁሉ ያድናቸዋል፣ ስሙን ኢየሱስ ትይዋለሽ፣ ወገኖቹን የሚያድናቸው እሱ ነው፣ እሱም የልዑል እግዚአብሔር ልጅ ይባላል እያለ ነግሯታል። ይህን ያውቃል ዮሴፍ። ይህን እያወቀ በደንብ የተረዳ ሆኖ ሳለ መልአኩ መጣና ተንስ ወንሳ ሕፃነ ወእሞ ወእጎይ ውስተ ምድረ ግብፅ ወሀሉ ሕየ እስከ አነ የነገረከ ተነስ ሕፃኑንና ብላቴናውን ይዘህ ወደ ምድረ ግብፅ ሽሽ አለ። ምን ነው ያኔ ወገኖቹን ሁሉ ያድናቸዋል ብለህ አልነበረ? ራሱን የሚያድን ነው እንደ ወገኖቹን የሚያድን ነው አላለም። አልተጠራጠረም፣ አልተከራከረም። ጉልበቴ የደከመ አቅም የሌለኝ እኔ እንዴት ነው ወደ ምድረ ግብፅ የምሰደድ አላለም። ቃሉን ሰምቶ ትእዛዙን በእምነት ተቀብሎ አሜን ብሎ ወደ ምድረ ግብፅ ለስደት ተነሳ። ሎአን ልደር ስንቅ ልቋጥር ላዘጋጅ አላለ። እለቱን ተነሳ። ዮሴፍ ልቡናው በእምነት የጸና ሰውነቱ በመልካም ምግባር የቀና
በመንፈስ ቅዱስ ጸጋ የታጀበና የተከበበ ለዚያ ለእመቤታችን ስደትና እንግልት በአገልጋይነት የተመረጠ ለዚህ አገልግሎት እድሜው የሸመገለ ጉልበቱ የደከመ ቢሆንም ልቡናው ግን የጠነከረ መንፈሳዊ ማንነቱ ግን እጅግ የጠነከረ ስለነበረ አሜን ብሎ ስደቱን ተቀበለ። ሕፃኑንም እናቱንም ይዞ እለቱን ለአንድ ደርሳይ በሌሊት ተነሳ ይላል። ወደ መልአኩ ቅዱስ ገብርኤል እዚህ ላይ አጽንኦት ሰጥቶ የነገረው ነገር አለ። ሕፃኑንና እናቱን ይዘህ ሂድ ያለ ሕፃኑንና ሚስትህን አላለው። ሕፃኑንና እጮኛ አይደለም ያለው። ሌሎች አካላት እንደሚዘላብሩት አይደለም። ሕፃኑንና ምን ነው ያለው? እናቱን ይዘህ ሕፃኑንና ልጅህን ይዘህ አላለው። ዝም ብሎ የተነገረ ነገር አይደለም። ይህ ጉዳይ ሕፃኑ ከዮሴፍ የተወለደ አይደለም። ሌሎች እንደሚሉት በሰማይ እናት የሌለው በምድራዊ ልደቱ አባት የሌለው አልቦቱ እም በሰማያት ወአብ በዲበ ምድር በሰማይ እናት በምድር አባት የሌለው ቅድመ ዓለም ከአብ ያለ እናት የተወለደ ድኅረ ዓለም ከእመቤታችን ከቅድስት ድንግል ማርያም ያለ አባት የተወለደ ከሰማይ ሰማያት ሲወርድ ሰማይ ያልተቀደደበት በቤቱም ማኅተመ ድንግልናዋ ሲወለድ ማኅተመ ድንግልናዋ ያለወጠ በቤቱም ድንግልና የተጸነሰ በቤቱም ድንግልና የተወለደ መሆኑን ለመግለጥ ነው። ሕፃኑንና እናቱን ይዘህ ወደ ምድረ ግብፅ ሽሻለሁ ይላል። ዮሴፍ ክብር የሚያገኝበት ብፅዕናን የሚቀበልበት ብፁዓን ለሚሰደዱ በእንተ ጽድቅ የሚለው የወንጌል ቃል በቃል ከመሰበኩ አስቀድሞ ብፁዕ ቅዱስ ክቡር የመንግሥተ ሰማያት ወራሽ ባለቤት ጌታችንን በቃል ሳይሆን በግብር በተግባር በመከተል የብልጽግና ባለቤት የሆነ ሰው ስለሆነ ሳያገራግብ እየየ ሳይል የሐዘን ድምፅ ሳያሰማ እነሆ ብድግ ብሎ ጨለማውን ተጋፍቶ ድግድግ ጨለማውን አሸንፎ እነሆን አቅም የለኝም ከዮሴፍ ሰራዊት የማምለት ኃይልና ጉልበት አላገኝም ሳይል በእምነት ተነሳ ይላል። ኃይሉን ጉልበቱን ብርታቱን ማን ሰጠው? ማን አጸናው? ማንን ይዞን የተሰደደው? ዮሴፍ ኢየሱስ ክርስቶስንና እናቱን ቅድስት ድንግል ማርያም በወርቅ ምርኩዝ ብራን ምግብ የሚሆኑትን ይዟል። ዋናው ጉዳይ ስደታችን አይደለም። ስንሰደድ እጃችን ላይ ያለው ነገር ነው ወሳኙ። በጣም ከባድ የሆነውን መከራ የሚያቀለው አቀበት የሆነውን ሜዳ መሰናክል የበዛበትን የቀና የሚያደርግልን ይዘነው የምንሰደደው ጉዳይ። ስለዚህ ስንሰደድ መከራ ሲበዛብን፣ ፈተና ሲበዛብን መከራውን የሚያቀልልን አምላካችንን በልቡናችን ትከሻ ላይ ተሸክመነው የምንሄድ ከሆነ የደከመ ጉልበታችን ይጸናል። አቅም የሌለን መንፈሳዊ አቅማችን የተሽመደመደ መንፈሳዊ ሕይወታችን የተንገዳገደ መቆም የተሳንን መራመድ አይደለም መቆም ያቃተን ሁሉ ኃይልና ብርታት የምናገኘው ማንን ይዘን ስንሰደድ ነው? ዮሴፍ ምንማረሱን ነው። ስለዚህ ጌታችን ይህን ስደት ከማስተማሩ አስቀድሞ በስደቱ ግብፅንና የኢትዮጵያን ገዳማት ሲባርካቸው ሲቀድሳቸው እንመለከታለን። እንግዲህ ቀደም ሲል መልአኩ ለዮሴፍ እንደነገረው ተነስ፣ ብላቴናውንና እናቱን ይዘህ ወደ ምድረ ግብፅ ሽሽ ያለው በዚያ አድርገህ ሂድ አላለው። የሚሄድበትን አቅጣጫ አልጠቆመው፣ መዳረሻውን ብቻ የተናገረው። በመሀል ውስጥ ግን የኢትዮጵያን ተራራዎች፣ ገዳማት አሁን ዛሬ ቅዱሳን መነኮሳት በስደት በምናኔ በተባይቶ በጾም በጸሎት በስግደት የሚኖርባቸውን ገዳማት ሁሉ አምላካችን በዚህ ስደቱ ባርኳቸዋል፣ ቀድሷቸዋል። የቅዱሳን መናኸሪያ የእሱ የስሙ መክበሪያ መቀደሻ መወደሻ የሆኑትን ገዳማት የባረከበት የቀደሰበት ልደቱ ብቻ ሳይሆን ስደቱን ጭምር ነው። ይህን በተግባር ያሳየውን ስደቱን ነው። ብፁዓን ለሚሰደዱ በእንተ ጽድቅ፣ ስለ ጽድቅ የሚሰደዱ ብፁዓን ናቸው። ስደት ብቻ አይደለም፣ መንግሥተ ሰማያት የእነሱ ናትና ዋጋ አላቸው፣ ክብር አላቸው። እንዲሁ ወድቀው የሚቀሩ አይደሉም። የሚወርሱት ርስት የዘላለም ሕይወት፣ ማንም የማያገኘው ፍጹም ክብር ያገኛሉ። ስለ ጽድቅ የሚሰደዱ ገለው ዘርፈው አፈናቅለው ነቅለው
ኃጢአት ሰርተው የሚሰደዱ አሉ። እነሱ ብፁዓን አይደሉም። መንግሥተ ሰማያትም የእነሱ ሊሆን አይችልም። የመንግሥተ ሰማያት ወራሾች መሆን የሚችሉት መንግሥተ ሰማያትን ወርሰው በዘላለም ርስታቸው በአባታቸው መንግሥት እንደ ፀሐይ ደምቀው የሚኖሩት ስለ ጽድቅ የሚሰደዱት ናቸው ነው የሚለው። ይህን መመሪያ ይህን የሕይወታቸው አካል ያደረጉ ቅዱሳን ዕለት በዕለት ክርስቶስን ሲከተሉት ይኖራሉ። ይመስሉታል፣ መከራውን እንግልቱን ይቀበሉታል። መከራውንና እንግልቱን ሲቀበሉ ክርስቶስ አብሯቸው አለ። መከራው ይቀልላቸዋል፣ መራራው ይጣፍጥላቸዋል። የመከራውን አቀበት ያለ ድካም ይወጡታል። የመከራውን የስደቱን የእንግልቱን ቁልቁለት የዓለምንም መውደቅና መንገዳገድ ይወጡታል። አብሯቸው ስላለ ማለት ነው። በዚህ ስደቱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና ከቀደሳቸው ከባረካቸው ካረፈባቸው ሀገራት መካከል ሀገራችን ኢትዮጵያ ትጠቀሳለች በትልቁ። ያን አምላካችን መጀመሪያ በስደቱ ጊዜ ያረፈበት አሁን ኤርትራ ውስጥ የሚገኘው ድሮ የኢትዮጵያ ገዳም የነበረው ደብረ ቢዘን የተባለውን እናገኛለን። የአቡነ ፊሊጶስ ገዳም ብዙ መናንያን የኖሩበት ብዙ በንጽህና በቅድስና የደመቁና ያሸበረቁ ሊቃነ ጳጳሳት እንደ ኢትዮጵያ ቤተክርስቲያን ያበረከተ ትልቅ ገዳም ነው ደብረ ቢዘን። የማን ገዳም ነው አልኳችሁ? የአቡነ ፊሊጶስ ገዳም ነው። ከዚያ ቀጥሎ ዋልድባ ጌታችን ባርኮታል። ዛሬ እኛ ስንተኛ የሚቆሙ እኛ ስንበላ የሚጾሙ እልፍ አእላፋት መነኮሳት ያለ ድካም ራሙ ችግሩ ተቋቁሞ የሚኖርበት የበረሃውን ግለት ዋየ ፀሐዩ የውሃ ጥሙ መራቡንና መንገላታት ሁሉ ተቀብለው የሚኖሩበት የሚያርፉበት የሚጸዱበት ገዳም። እነሱ እዚያ ከመኖራቸው አስቀድሞ ጌታችን ከቅድስት ድንግል ከመቤታችን ጋር ሆኖ ከአረጋዊው ከዮሴፍ በጉልበት ከደከመው በመንፈስ ጸንቶ ከቆመው ከአረጋዊው የንጽህና ማዕረግ ከተሰጠው የሰማዕታትን ስደት ከክርስቶስ ጋር ተሳታፊ ከነበረው ከዮሴፍ ጋር ያረፉበት ገዳም ነው ዋልድባ ብለን የምንጠራው። ለእኛ እንደ ሰማይ ምርቀን አባቶቻችን ደግሞ እልቡናቸው ላይ እንደ ወርቅ ፍቅሩ እያብረቀረቀላቸው የሚኖሩበት ገዳም መጀመሪያ ባርኮ ቀድሶ የሰጣቸው ለጸሎት ለምስጋና ማረፊያ እንዲሆን የሰጣቸው አምላካችን ነው። እሱን የመሰሉ መከራውን አቅለው የከበደው ነገር ንቀው መራራ የሆነውን ቋርፍ እንደ ጣፋጭ እየበሉ መራራው ጣፍጦላቸው ሕይወታቸው በክርስቶስ ፍቅር አሸብርቆና ደምቆ የሚኖሩ መነኮሳት ዛሬ የሚኖሩበት ያን ጊዜ ጌታችን በኪደተ እግሩ የቀደሰውና የባረከው የኢትዮጵያ ገዳማት ብዙዎቹ በጌታችን ኪደተ እግሩ የተባረኩ ናቸው። በመነኮሳት ብቻ የተመሰረቱ አይደሉም። ጌታችን ራሱ አክሊለ ሦክ በቀራንዮ አደባባይ ላይ ደፍቶ የመነኮሳት መሪና ፊታውራሪ የነበረው አምላካችን ገዳማቱን ባርኮ ቀድሶ መነኮሳቱ ከመነሳታቸው አስቀድሞ ቦታቸውን ሲያዘጋጅላቸው እንመለከታለን። ስደቱን እንግልቱን ለሰማዕታት ለምዕመናን ለመነኮሳት ባርኮ ሲሰጥ የባሕታውያኑን መኖሪያ ዋሻውን ምድረ በዳውን ፍርኩታውን ሲባርከው ሲቀድሰው እንመለከታለን። ያን ካደረገ በተግባር ካሳየ ስደትን መሰረጃውን አኗኗሩን ሕይወቱን በደንብ ካስተማረ በኋላ ያንን ያደረገውን የተገበረውን ነገር ነው። ብፁዓን እንደሚሰደዱ በእንተ ጽድቅ እስመ ሎሙ ይእቲ መንግሥተ ሰማያት ወንጌል መጀመሪያ በተግባር ነው የተሰበከው። ከዚያ በኋላ ነው በቃል የተነገረው። ወንጌል በእውነት ነገር ነው እሰው ልቡና ላይ ታትማ የቀረችው መጀመሪያ ሊረሳ ሊዘነጋ በማይችል ፍጹም አምላካዊ ተግባር ነው ወንጌል የተሰበከችው። ከዚያ ቀጥሎ ነው በቃል የተነገረው። በቃል የተነገረበት ዋና ዓላማ በተግባር ክርስቶስን እንድንከተልና እንድንመስለው እንጂ እያወራነው እንድንኖር አይደለም። አሁን እኛ ተግባሩ ትተን ወሬው ላይ ስላለን ሕይወታችን ዕለት በዕለት እየደከመ መንፈሳዊ ሕይወታችን ዕለት በዕለት እየቀዘቀዘ አእምሯችን በጥላቻ በዘረኝነት እየለቀዘ በመለያየት በመከፋፈል እረፍት በሌለው ክፉ ሕይወት የምንኖረው ወንጌልን ከተግባር ወደ ቃሉ አመዝነን ስለምንኖረው። ስለዚህ በእውነት ወንጌልን በተግባር እንድንኖረው አምላካችን በቸርነቱ ይርዳል። በዛሬ ዕለት በዛሬ ጊዜ
ቤተክርስቲያናችን አሁን ስደት ላይ መከራ ላይ ናት። ሰማዕታት አንገታቸውን እንደ ሰይፍ፣ ሰውነታቸውን እንደ እሳት፣ ቤታቸውን ለመቃጠል፣ ሰውነታቸውን ለመከራና ለረሃብ ለእንግልት ለመፈናቀል ሲሰጡ እያየን ነው በተለያዩ ሀገራችን ክፍሎች። ይህ ክርስቶስን መከተልና መምሰል ነው። ወንጌልን ከቃል ባለፈ በተግባር መኖር ነው። ይህ ብፅዕና የሚያሰጥ የመንግሥተ ሰማያት ወራሽ የስመ እግዚአብሔር ቅዳሽ እንደሆን የሚያረጋግጥልን እውነት ነው። ቤተክርስቲያናችን ትናንትና ሰማዕታትን የወለደች የሰማዕታት ወላድ የሆነች ቤተክርስቲያን ናት። ዛሬም እንዲሁ ሰማዕታትን ስትወልድ እናያታለን። ክርስቶስን የመሰሉ እሱን የተከተሉ በረሃብ በጥም በእንግልት በመከራ ውስጥ እሱን የሚመስሉ ሰማዕታት ይህ የሚያልፈው ዓለም ቢያልፍ እንኳ የማያልፍ ርስት እንዳላቸው በተግባር የሚመሰክሩባት ቤተክርስቲያን የእኛ ቤተክርስቲያን ናት የምናያት ማለት ነው። ይህ ክርስቶስን መምሰል የሚሰደዱ ስለ ጽድቅ ስለ እውነት ክርስቶስን በመከተል የሚሰደዱ ብፁዓን ናቸው የሚለው ወንጌል በተግባር በንባብ አይደለም፣ በተግባር በቃል ብቻ አይደለም፣ በሕይወትና በኑሮ እየፈጸሙ የምናይበት ነው። በእውነት አምላካችን ሁላችንም ያን ለመሰለ ክብር እንዲያበቃ ቅዱስ ፈቃዱ ይሆንልን። አሜን አትሉ? ፈራችሁን? መከራው እርግጥ ነው ያስፈራል። ነገር ግን የዘላለም ሕይወትን መውረስ የመንግሥተ ሰማያት ባለቤት መሆኑን የምንፈልግ ከሆነ መንግሥተ ሰማያት ላይ መንገስና መክበር የምንችለው በስደት ነው። ስደት ወደ መንግሥተ ሰማያት የምንደርስበት የመንግሥተ ሰማያት መገለጫ፣ እኛን በክብር ክርስቶስን መስለን የምንገለጥበት ስደትና እንግልቱ ነው። የትኛው በቤተክርስቲያን ስም የሚጠራ ነው ሰማዕትነት የሚቀበለው? ከዚህ ቤተክርስቲያን ውጭ በቤተክርስቲያን ስም የሚጠሩት ብዙ ናቸው። ቆጥረን የማንደርስባቸው ለቁጥር የሚያታክቱ በቤተክርስቲያን ስም የተደራጁ ብዙ አካላት አሉ። ነገር ግን ሰማዕት ሲሆኑ የምናያቸው የምንመለከታቸው በዚህች አንዲቱ ቤተክርስቲያን ክርስቶስም ከቀራንዮ ጀምራ ከቤተልሔም ጀምራ እስከ ምድረ ግብፅ እስከ ኢትዮጵያ የተከተለች ከቀራንዮ ጀምራ እንደ ፀሐይ ጨረር እስከ ዓለም ዳርቻ የምትከተለው አንዲት ቤተክርስቲያን ናት። ስደቱን ከቀራንዮ ነው የጀመረችው። ከመቶ ሀያ ቤተሰብ ከስምንቱ ሺህ ማህበረ እስጢፋኖስ ጀምራ ነው ስደቱን የተቀላቀለችው። የክርስቶስን ስደት መተግበር የጀመረችው ያን ጊዜ ነው። ይህ ተግባሯ እስከ ዕለተ ምጽአት አይቋረጥም፣ ይቀጥላል። ክርስቶስን የመሰሉ እሱን የሚከተሉ ምዕመናን እስካሉ ድረስ ብፁዓን እንደተሰደዱ በእንተ ጽድቅ የሚለውን ቃሉን ሰምተው በተግባር የሚተረጉሙ ምዕመናን እውነተኛ ቤተክርስቲያን እስካለችበት ጊዜ ድረስ ስደቱና እንግልቱ ይቀጥላል። ያ ስደቱ እንግልቱ ቤተክርስቲያንን እንደ ወርቅ እያጠራት እያነጠራት ከአሕዛብ እየለያት ለክብር ከክብር ወደ ክብር እያሸጋገራት ይቀጥላል ማለት ነው። ስለዚህ ነው አምላካችን ስለ ጽድቅ የሚሰደዱ ብፁዓን ናቸው መንግሥተ ሰማያት የእነሱ ናትና ያለ። መሰደድ፣ መንገላታት፣ መገፈፍ፣ መቃጠል፣ ደምን ማፍሰስ የኃጢአት መለኪያ አይደለም። ይህ ጽድቅ የቅድስና መለኪያ ነው። ሰማዕታት በደማቸው የመንግሥተ ሰማያት ወራሾች ሆኑ። በወርቃማ ደሙ የገዙትን አምላካቸውን በወርቃማ ደማቸው ገዝተውታል፣ ገንዘብ አድርገውታል። እሱን መስለው ተከትለው መከራ መስቀሉን ተሸክመው ደፋ ቀና ብለዋል። ከነ አረጋዊ ዮሴፍ ጀምሮ ቆጥረን ዘርዝረን የማንችላቸው የማንጨርሳቸው ቅዱሳን በዚህ መስመር ያለፉ ናቸው። ዛሬ አሁን ቤተክርስቲያናችንን እየገጠማት ያለውም ያ ነው። አዲስ አይደለም፣ እንደ እንግዳ ደራሽ እንደ ውሃ ፈሳሽ አይደለም። በመከራው ማይበላት ነው ይቺ መርከብ እየተንሳፈፈች እኛ ላይ እየደረሰችው። ከዚህም በኋላ መከራውን እያለፈች በመስቀሉ መቅዘፊያነት እየቀዘፈችው ልጆቿን በአክናፈ እሳት ወደ መንግሥተ ሰማያት ታሸጋግራቸዋለች። ከሚያልፈው ወደማያልፈው፣ ከጊዜያዊ ወደ ዘላለማዊው፣ ፍጡር ከሚያዝዝበት ፍጡር ወደማያዝዝበት፣ ጉልበተኞችና ግፈኞች ከሚያዝዙበትና ከሚሰለጥኑበት፣ ግፈኞች ስልጣናቸው ወደማያዝዝበት የዘላለም ርስት መሄድ የምንችለው ስደትን መጓጓዣ መንገድ መሰላል አድርገን ነው። ስለዚህ እሱን በጽናት በትዕግስት ሆነን እንድንቀበለው እግዚአብሔር አምላካችን ሁላችንንም በቸርነቱ ይርዳል። መቼም ከእሷ አንበልጥም፣ እንበልጣለን። እያስተማረን ይሄን ነው። ከመምህሩ የሚበልጥ ደቀ መዝሙር
የለም ከላከው የሚበልጥ ሐዋርያም የለም። ከእኛ ነው አምላኩ የሚበልጥ አማኝም ሊኖር አይችልም። እሱ ከተሰደደ እኛ ምንሰደድ ለምነው ድንቅ እንደሆነው። እሱ መከራ ከተቀበለ እኛ መከራ ምንቀበል ምን አስደናቂ ሊሆን ይችላል? ስለዚህ እሱን እንዳሰደዱ እሱን መከራ እንዳጸኑበት እንደዚያ መከራው ሊጸናብን እንግልቱ ሊበዛብን ይችላል። መከራውን ስንቀበል አብነት የሚሆነን የመጀመሪያው አዳም ሳይሆን ሁለተኛው አዳም ነው። የመጀመሪያው አዳም ከገነት ወደ መከራ ምድር እንድንሰደድ ያደረገን፣ ሁለተኛው አዳም ከቤተልሔም ወደ ግብፅ በመሰደድ አሳዳጅ ሆኖ ዲያብሎስን ስሩ በመንቀል ከስደተኛ ጣቢያ ወደ ገነት ወደ መንግሥተ ሰማያት እንድንሰደድ ስደትን አሳየን፣ አስተማረን። መሪ ፊት አውራሪ ሆነን ተከተል አለቃህን ተመልከት አላማን እንደሚባለው እሱን መስለን እሱን ተከትለን ተሰደን ተንገላተን መንግሥቱን ለመውረስ ስሙን ለመቀደስ ለዚህ ተጠርተናል። መጻሕፍትም የሚነግሩ መምህራንም የሚያስተምሩ ቤተ ክርስቲያን እለት በእለት በቃልም በተግባርም የምታሳየን ይህንን ነው። እስመ ለዝንቱ ተጸወዕክሙ ከመ በረከተ ትረሱ ይላቸዋል ቅዱስ ጴጥሮስ በአንደኛ መልእክቱ ምዕራፍ 1 ከቁጥር 13 እስከ 20 ያለውን ስናነብ በረከቱን ተወርሱ ዘንድ ለዚህ ተጠርታችኋልና። ይህ መልእክት ለስደተኞች የተጻፈ ነው። በሞተ እስጢፋኖስ ለተበተኑ፣ በክርስቶስም ላመኑ፣ መስቀሉን ተሸክመው መከራውን ይዘው በማያውቁት ምድር መከራውንና እንግልቱን ለሚቀበሉ የተጻፈ ነው። በረከቱን ልትወርሱ ለዚህ ተጠርታችኋልና። በመከራው በረከቱ ይገኛል። በመከራው የዘላለም ደስታ ይገኛል። ስለዚህ መከራውን ያለማንጎራጎር ያለማማረር በደስታ ተቀብለን በመከራ የዘላለም ሕይወት እንደሚገኝ አምነን ክርስትናው በመከራ ላይ የተመሰረተና የሚኖር መሆኑን ሳንዘነጋ መመላለስ ይገባናል። ሐዋርያ ቅዱስ ጳውሎስ ምንድን ያለን? እስመ በብዙ ጻማ ሀለወነ ንባአ ለመንግሥተ እግዚአብሔር ወደ እግዚአብሔር መንግሥት በብዙ ጭንቅና መከራ እንገባ ዘንድ አለን። የሐዋርያ ሥራ ምዕራፍ 21 ከቁጥር 14 አልጋ በአልጋ በስጋዊ ምቾትና ድሎት በመኖር አለን፣ በብዙ ጭንቅና መከራ ወደ መንግሥተ ሰማያት እንገባ ዘንድ አለን። ስለዚህ መንግሥተ ሰማያት ወደ መከራ ወደ መንግሥተ ሰማያት የምንበርበት ሰረገላ ነው፣ የምንነጠቅበት፣ የምንመሰጥበት፣ ከእግዚአብሔር ጋር በክብር የምንገናኝበት ሰረገላ ነው ማለት ነው። ስለዚህ መከራው አይንካኝ የምንል ከሆነ መንግሥተ ሰማያት ይቅርብኝ እያለ መሆኑን መዘንጋት የለብንም። ስለዚህ ነው ቤተክርስቲያን መከራውን በአኮቴት በጸጋ በደስታ የምትቀበለው። ቅዱሳን ሐዋርያት መከራ ሲጸናባቸው፣ ሲያስሯቸው፣ ሲገርፏቸው፣ ሲያንገላቷቸው ወወፁ እማሆሙ እንዘ ይትፌሱ እስመ ከፈሎ ጸጋ መንፈስ ቅዱስ ከሸንጎ ገፍተው ደብድበው በጥፊ ደብድበው ሲያባረሯቸው ደስ እያላቸው ወጡ። መከራውን ይቀበሉ ዘንድ መንፈስ ቅዱስ አድሏቸዋልና ፊታቸው እንደ ፀሐይ እያበራ ወጡ ይላል ከመከራው። ስለዚህ ቤተክርስቲያን መከራውን ስትቀበል እየየ እያለች እያዘነች አይደለም፣ በደስታ ነው የምትቀበለው። ሰማዕታት እጅግራቸው ለሰንሰለት ሲሰጥ የታሰሩበትን ሰንሰለትና እግር ብረት ምዕመናን ተሸምተው ይስሙት ነበር። መስቀል ነው ያ መስቀል ማለት የተመሳቀለ የምንባረክበት መስቀሉ ብቻ አይደለም፣ መከራው ራሱ መስቀል ነው። እንስማለን። ይትባረክ እግዚአብሔር ዘሰሜ ሕማማተ ወልዱ ክብረ ወስብሐተ ይላል ዮሐንስ አፈወርቅ። የሐዋርያው ቅዱስ ጳውሎስን መልእክት ሲተረጉም የልጁን መከራ ክብርና ጌትነት ያለ ክብር ጌትነት አድርጎ የሰጠን እግዚአብሔር ይመስገን ነው የሚል የእርሱ መከራ ክብር ጌትነት ነው። ዝቅ ሲል ደፋ ቀና ሲል እኛ ከፍ እያልን ነበር። እኛ ከፍ ያልን ነው የመንግሥተ ሰማያት ወራሽ መሆን የምችልበትን ዕድል ያገኘ ነው። ልጅነታችን የተመለሰው፣ ክብራችን የተመለሰው፣ ጸጋ የለበስ ነው። ደፋ ቀና ብሎ በተቀበለው መከራ ነው መንገዱን አሳይቶ መከራ መስቀሉን ተሸክመን እንድንከተለው የእኛን የጥሪ አዋጅ የተደረገልን በዚያ መከራ ነው። ስለዚህ ነው ብፁዓን እንዳይሰደዱ በእንተ ጽድቅ እስመ ሎሙ ይእቲ መንግሥተ ሰማያት። ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግሥተ ሰማያት የእነሱ ናትና ያለ ነው። መከራውን በትዕግስት ተቀብለን ጸንተን መንግሥቱን እንድንኖር ስሙን እንድንቀድስ እግዚአብሔር አምላካችን ይርዳል። የብፁዓን የቅዱሳን አባቶቻችን ሁሉ በረከታቸው
መከራ የተቀበሉ አንገታቸውን ለሰይፍ ለእሳት ለመከራ የሰጡት ሁሉ የሰማዕታቱ በረከታቸው በሁላችን ላይ ይደር። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።